በህይወት ውስጥ ትልቁን ለውጥ የሚፈጥሩት ትናንሽ ነገሮች ናቸው። ዝሆን ገጭቶት የሞተ ሰው ታውቃላችሁ? አታውቁም። በትንሿ የወባ ትንሽ ግን ተነክሶ የሞተ ብዙ ነው። እንደ ቀላል የምታየው ቸልተኛ ጸባዬ ምን እንደሚያሰጣ የምታውቀው ዘግይተህ በቀን ውስጥ አደርገዋለሁ ያልከውን ሳታደርግ ቀጣዩን ቀን አትጀምር። አለዚያ ከነገ ላይ እየሰረክ ነው። ስንፍና ማሸነፍ የምችለው በየቀኑ ካንተ የሚጠበቀውን ሁሉ በማድረግ ነው። ግድ የለሽ አትሁን። የሚጠቅምህን ነገር በኋላ አድርገዋለሁ፣ ነገ ጨርሰዋለሁ አትበል። ጎርፍ ሲወስድ እያሳሳቀ ነው። ስንፍና በአንድ ቀን ከሰው በታች አያደርግህም። ግን በየቀኑ የምታደርጋቸው ትናንሽ የስንፍና ውሳኔዎች ግን ተጠራቅመው ነገ ዋጋ ያስከፍሉሃል። ከዛ ገቢን ስታዩ ያንስብሃል። ይህ እኮ አይገባኝም ትላለህ። ስራን ስታየው ውጤት አልባ ልፋት ነው። በምድር መደሰት አታደልኩ ማለት ነው ትላለህ። ህይወት አድካሚ ትሆናለች። እንዲህ አድርጎ ህይወትን የሚያበላሸው ለነገ የምታሳድረው ስራ ነው። ምንም ችግር የለውም ብለህ የተውካት ትንሿ ልምድ የማይረቡ ትናንሽ ውሳኔዎች ናቸው። ሰነፍ አትሁን፣ ግዴለሽ አትሁን። ትንሹ ጥረት ነው ትልቁን ውጤት የሚያመጣልህ። ምንም ነገር ደግሞ የሚያስቸግረ እስክትጀምሩ ድረስ ነው። ብዙ ጊዜ ራስን ለመለወጥ ስትነሳ መጀመሪያ አካባቢ የሚገጥምህን ስንፍናና መሰልቸት ካሸነፍከው በቃ የምፈልገውን ሁሉ ከማግኘት የሚቆጥብ ነገር የለም። ሮኬት ወደ ህዋ ሲሄድ አብዛኛውን ጉልበት የሚጨርሰው እስኪነሳ ድረስ ነው። የመሬትን ስበት አሸንፎ በሚገርም ፍጥነት ከፍ ማለት ከጀመረ በኋላ ያንን ፍጥነት ማስጠበቅ ቀላል ነው። አየህ፣ መጨረስ የምፈልግ ከሆነ መጀመር አለብህ። አንተ ግን መዋኘት እያማረ መርጠብ ግን አትፈልግም። መለወጥ ትፈልጋለህ፣ መጀመር ግን አልቻልክም። ተኝተ ፈጣሪ ያውቃል አትበል። ካልተነሳ ፈጣሪ የሚያውቀው እንቅልፋም እንደሆንክ ነው። ሙድ ውስጥ ልግባ አትበል። ስራው ራሱ ያነቃቃሃል። መርፌ የሚፈውስ እያሳመመን ወዳጄ። ምን እንዳሰብክ አላቅም፣ ግን እየደበረ ተነስ። እያስጠላም ቢሆን እየቀፈፈክ ስራውን ጀምረው። ያኔ ባይጻፍልህ ታሪክ እየሰራ ነው ወዳጄ። ቢያስጠላህም ማድረግ ያለብን ተነስና አድርገው። ስንፍናህን ቆፍረ ቅበረው።